سلام سلام تناست لين ود يزنا هاجري تملكاش وتشاتين كاستديو واتأبيء ليو تالنت ودالله ود عند تهداجي بوتاتجيني تشالو مجنية دمو تصفى برهان تمرتبتنا من دنو مياسين من دنو ليو تسوت عميلون عبر من ناينو ميونو تكتل سلام ليتنا سلام مكان دنا كويل سلام عليكم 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 سلام سيعرف نبالنا؟ نعم نتشعو تارلي؟ نتشعو انديت جمر كوداز انديت كبا؟ تزي لنا يدعين دانجرة سسكي لي مبالوني جمر كود ورداء كبالي ناكفلة كتما ييدن عشان نفن كزابوالا نالبات تاكو تيونال شوچا يمبال ماجيشان تاكو تيونال زالي تنانش مش مارو چنسي كتا يواتونيم يعني نيجي ايويتس كتا تا يو سكي لون سلام مولدون ከዛ ስምስማ በምስማር ጀመሩ ያደገ ያደገ ወደ መፍቻ ሄድኩ ማለት ነው። ከዛ በኋላ በተለያዩ ፕሮግራሞች ላይ በመሳተፍ የምስክር ወረቀትና ሪዋርዶችን አግኝቻለሁ። እዚህ ያልኩ ጀመር አልፈራው ቤተሰብ ጋር እንዴት ነበር አቀባበሉ? ነው አሁን ልጅ እንደዚህ ለመከሩት ላይ በጣም ነው የምፈራው። ቤተሰቦች ምን አለ ወላጆች? የመጀመሪያ ጊዜ ያው ከሰይጣን ጋር የተያያዘ ነገር ነው የሚመስላቸው ማንኛውም ቤተሰብ ግን ያው ደስ ባይላቸው سكيل نا تقبلونيال ياو نيم سموكراو ياو ميمجمرا كافنچا گه تيازنو نا گونفان نا يتلايو نگروچ ييزونيال گن بتام اكسرسايز سادرگو چيوالو مالزنو اون بالو نگر ويتسبوچ فقادنيا ناچو يردوحال ياگزوحال تنش قريتا بينوراچوم بسكيلو لاي ياو سكيل اندمونو متن يدگفونيال ارتو لايم يدگفونيال دروينگ لاي مالزنو كزي دمو ليلا متاساي نگر اله drawing እና የተለያዩ ስኪሎች ያልተለመዱ የሰውነት ቅርጾች እና dangerous skill በተለይ dangerous skill በማቅረብና በማሳየት ነው የምታወቀው። ስለም ስላለ ስለማ በጣም ሞክራለሁ። ያው ስለ ከህፃነት ጀምሮ ነው ያው ወንድሚን ያየው ነው እስካሁን እዚህ ድረስ ደረጃ ላይ የደረስኩትኝ። ያው እሱ አንድ ሲሲ ለኔ ሁለት እየሳልኩ እሱ ሶስት ሲሲ ለኔ አራት እየሳልኩ ነው እዚህ ድረስ የደረስኩት ማለት ነው። ወንድም ስለ ላይ ብቻ ነው ወንድሜ አንተ በሚስማሩና ምን አይችልም? ዋው እንጂነኒ አሁን ተመርቋል ስዕሉ ላይ ነው እሱ እንትን ነው። የገጠመ ችግር የለም እንደሚስማር የሚያክል ነገር ባፍንጫስ ታስገባው መፍቻል ከኛ አሁን ደሞ አሳደከው። የገጠመ ችግር የለም ከጉንፋን ጋር የተያዙ ነገሮች እንደመጀመሪያ እስኪ ስንወስደው ጉንፋን የመሰሉ ዲዚዝ እንትኖች ይዘውኛል። ግን ያው ኤክሰርሳይዝ በደም ስንለምደው እነዛ ነገሮች ይጣፋሉ። ያው እስካሁን ደረጃ ላይ ደርሰናል። አሁን ስከቶም ሰውጣው ምንም አይነት ስሜት አይሰማኝም። ወደፊት ምን ታስባለህ እስቲ እንደዚህ አይነት ነገር? ያው ከዚህ በኋላ ያው አዳዲስ ስኪሎችን ያው ለመፍጠር ጥራለሁ። ያው በስዕሉ ላይ ደግሞ ወደፊት ታላቅ ሳሊ ተጽዕኖ ፈጣሪ የሚሆን ሳሊ የሚሆን ቅዱና ተስፋ አለ። አንተ የሰርተኛ ክፍል ተማሪ ነህ? አዎ። ይሄንን ስኪሉንና ስዕል አለ ከእንደገና ደግሞ አይደል ትምህርት አለ በዚህ እድሜ እንዴት ነው የምታስተናግዳቸው? ጊዜና ይሻማብህም የጥናት ጊዜ? የ12ኛ ክፍል እንደመሆኑ ይመጣል ለትምህርት ምሰጣቸው እንትኖች ጊዜያቶች አሉ። መሳል ሲኖርብኝ መሰላለው ማምረብ ሲኖርብኝ አነባለው ዳንጀረስ ስኪል የተለያዩ መሞከር ሲኖርብኝ ደግሞ ሞከራለው ሰዓቶችን በዚህ ያርኩ ነው መከፋፍላቸው። ስለዚህ ምንም የሚጋፋብኝ ነገር አይኖርም ማለት ነው። ስለዚህ ትምህርትን ጎበዝ ሆነ እየተማርክ ነው? እየተማርኩ ነው በስነ ስርዓት። አሁን ኢንትራንስ እየጠበቅን ነው ለዛም እየተዘጋጀን ነው። ውጤቶች እስካሁን ጥሩ ናቸው? ጥሩ ናቸው። ከእንትን ከትምህርት ወጣ ያለ ሳይሆን በቃ የሚያስፈልገኝ ምጤት አመጣለሁ። እነዚህ አሁን አንተን ተሰጦች የምታሳይበት እድሉ ገጥሞ ያቃል የተለያየ ቦታ ላይ ማሳየት እድል ልዩ ተሰጦ በክፍለ ከተማ ደረጃ ታጭቼ እዚያ አቅርቤ ነበር። በዛም ላይ የሪዋርድና የሰርቲፊኬትን አግኝቻለሁ። በትምህርት ቤቶች በተለያዩ ትምህርት ቤቶች ምናልባት ታቋቸው ይሆናል የካተራራ ተስፋ ብርሃን ይሄ ተስፋ ብርሃን ነውና የካተራና በተለያዩ ትምህርት ቤቶች ላይ የማቅረብ እድሉ ገጥሞኝ ነበርና ሪዋርዶችንም አግኝቻለሁ። አሉ አሁን ትምህርት ቤት ውስጥ እንደዚህ ካንተ ጋር ተመሳሳይ የሆኑ ተማሪዎች አሉ? በዛ ስዕሉ ላይ
ያለፈው አመት ላይ 11ኛ ክፍል የስዕል ውድድር ነበርና በዛ ላይ አንደኛው ነኝ ነው ያጠናቀቅኩት ግን ከሁለተኛም ሶስተኛም ሆኖ ወጣው የጨረሱ ስለነበሩ በጣም ይስሉ ጉበስ ሳሊያን አሉ በዚህ ትምርት ቤት ውስጥ አሁን ይሄን ፕሮግራም ይመለከቱ ተመልካቾቻችን እንደዚህ አይነት ነገር እንግዲህ ያው ከልጅ እስከ አዋቂ ነው ይሄን ፕሮግራም የሚያዩና ዝም ብሎ የሚሞከር እንዳልሆነም እስቲ በደንብ ንገራቸው ይሄን ፕሮግራም አይተው ልጆች ተነስተው እንዳይሞክሩ በቀላሉ ያመጣው እንዳልሆነ ንገራቸውና ከዛ ደግሞ እና ያለንም ተሳየን እንደው እርግጥ ነው ያው በቀላሉ የመጣ አይደለም በአንድ ቀንም የመጣ አይደለም እና ካፍንጫ ጋር የተያዘ ነገር ደግሞ በጣም መጥፎ ነውና ማንም ህፃን ይሆንም ትልቆችም እንዳይሞክሩት ማስተላለፍ ፈልጋለሁ ይሄ ስኪል ነው የሆነ ጸጋ እንደማለት ነውና ማንም ሰው ይሄ ተሰጥቶኛል ወይንም ቢሞክረው ይችላል ብሎ ሊሞክረው አይችልምና ሁሉም ሰው ይሄንን አይቶ ባይሞክረው ለራሱ ጥቅም ይሆናል ማለት ነው አዎ ስለዚህ ተመልካቾቻችን እንግዲህ ይሄን የምትመለከቱ በየቤታችሁ ሆናችሁ አሁን ይሄ ልጅ እንግዲህ ተለየ ተሰጥቷል በሌላ ጊዜ ደግሞ ሌላ ተሰጥቶ ያለውን ይዘንላችሁ እንቀርባለን ለዛሬ ግን በመናሳያችሁ ነገር ማንንም ህፃናት ይሄን ፕሮግራም ላይ መሞከር ክልክል ነው ማየት ይቻላል መሞከር ግን አይቻልም ስለዚህ ማየት እንችላለን አይደል ይቻላል እስቲ ያሳየን አንድም ከስዕሎቹ እንጀምር አዎ የተለያዩ ስዕሎች አሉ ዛሬ እኔ እንደምስለው እኔ እንደምስለው ችግር የለም በትምህርት ቤት ደረጃም ያገኘዋቸው ሰርቲፊኬቶችም እንደምናያቸው እዚህ ነው ያ ትምህርት ቤታችን ዳይሬክተሮች አስተማሪዎች ያገዙኝ አስተማሪዎች ፊርማ ነው እዚህ ላይ ተካተተው ማለት ነው እነዚያን ተሰልካቸው ናቸው ሁሉ እዚህ አንድ ስጦታ ጠብቃለሁ ችግር የለም እንዳገኘሁት በጣም ያምራሉ እ ሊበረታታ የሚገባ ነው ጎበዝ በርታልን በጣም ያምራሉ ቲዲ እንደመማር ፕሮጀክቶችን በዚህ ትምህርት ቤት ላይ ፕሮጀክቶች ሲሰጡ ያው ስዕል ላይ ጎበዝ እንደተለወንኩኝ በዚህ ትምህርት ቤት ውስጥ ፕሮጀክት ሲመጣ ቀጥታ የሚመጡት እኔ ጋር ነው ይሰጣሉ ያው በዚህ ቢዝነስ ጀምር ያለው ማለት ነው ሰራለው ይከፈለኛል በዚህ ትምህርት ቤት ታላ የትልልቅ የሆኑ ፕሮጀክቶች እኔ ጋር ነው የሚመጡት ስለዚህ ተስፋ ብርሃን የሚኮራበት አንድ ተማሪ ያለው ማለት ነው ወደፊት አርክቴክት የሚሆን እስቲ ሌሎችን ስማይት እንችላለን ይቻላል በዚህ ላይ ስመምራኖች አሉ የሚያግዙ አስተማሪዎቻችን አስተማሪዎች ምን አይነት ገዛ ያደርጉላል እንዴት ያበረታቱሃል ቲዲ ቲቸር መምርት ነፃነት የምትባል አስተማሪ አለች በጣም ነው የምትደግፈኝ ያው የተለያዩ ፕሮጀክቶችን ለብቻ የግል ኢንዲቪጁዋል ተሰጠኛለች ተማሪው በሚቀበላት መጠን ሳይሆን ለኔ የተለያየ ኢንዲቪጁዋል አሳይመንቶችን ተሰጠኛለች እኔ ማስተማሪዋንም ስራውንም ስለምወደው የተሻለ አድርጌ ሰራዋለሁ ያንን ስራ ማለት ነው እና የተለያዩ አስተማሪዎች አሉ ከ9 እስከ 12 ብዙ አይነት አስተማሪዎችን አልፌያለሁ አስተማሪዎች አልፌያለሁ እና ሪኮመንድ ያደርጉኛል የሚያዩትን ነገር ይሄን ነገር ብትስላት ይሄን ነገር ብትሞክረው ይላሉ ሪኮመንድ ያደርጉኛል ስለዚህ አስተማሪዎችን ማመስገን እፈልጋለሁ በዚህ አጋጣሚ አይደል ማመስገን እፈልጋለሁ በዚህ አጋጣሚ ቲቸር ነፃነት ላደረግሽልኝ ኢንዲቪጁዋል አሳይመንት የተለየ ስለምትሰጠኝ ላደረገችልኝ ሁሉ ላመሰግናት እወዳለሁ እና እቺ እንግዲህ ሁሉም ሰው ቢያየው ወይ ቆርቆሮ ሊመታበት ወይ የሆነ ነገር ሊመታበት ነው የሚመስለው በስሙ ነው ኮፊያ ሚስማር የሚባለው ነው አይደል የቆርቆሮ ሚስማራ እና በስሙ የሚጠራው የኮፊያ ሚስማር ተብሎ መሰለኝ አይደል እና ይሄን የምትሞክረው የምታሳየው ይሄን እንደመጀመሪያ ያክል ይሄንን ከዛ ደግሞ ያደገው ደዚህ ወደፊት ደግሞ ይሆን ነው ያለ ትልቁን ስንሞክረው ትልቁን ያንን ከዚህ የተሻሉ እንሞክራለን አሁን ለቲቪ እኔ ላንተ ለስነጥሰኝ ነው ከዚህ በፊት ያው እንደዚህ አይነት ነገሮች ነበሩ ማስነጠስ ሙፋን መያዝ የተለያዩ ነገሮች ነበሩ ግን ኤክሰርሳይዝ ስናደርገው ያው ይጠፋሉ በዛ ምክንያት ያው ምንም አይሰማማው ነው ደስ ታስከበው በቃ ያው ኖርማል ነው እናንተ በቃ ኦክሲጅን እንደምንስበው ያህል እንደዛ ነው የሚሰማኝ
ኤክሰርሳይዝ መስላ አደረኩት ተቀቀላ ለኔ ላንተ ቀላል ነው ግን ከባድ ነው ራስ ገና ሲጀምሮ ራሱ ያው እዚ አካባቢ እየረጠበ ነበር አንዲ ያደረ እኔ ደሞ ሞክር ይችላል ሞክር ይችላል ጓለ ሆስፒታል እመገኘ ሆስፒታል ነው አይደል ለሞክር ብል አዎ ከባድ ነው የሚሆነው ሞክረው መሰላል ነው ፈልጎ ነገር ይሄን በቀላሉ ይመጣ ስላል ሆነ ልምምድ ይፈልጋል በደም አዎ እና ልምምድ ይፈልጋል ተብሎ የሚገባበት ነገር አይደለም ከልምምድ በኋላ ይመጣል ተብሎ የሚገባበትም ነገር ስላል ሆነ የተለያዩ የጤና ችግሮችም ላይመጣ ስለሚችል እነዚህ ነገሮች ዝም ብሎ በቀላሉ ተነስተ ስላዩ ብቻ መሞከር አይቻለም በጣም እናመሰግናለን እኔም በጣም ተስፋ ብራንድ ድረስ መጣችሁ ስለጉብኛችሁኝ በጣም አመሰግናለሁ እኛም ደስ ብሎናል እንግዲህ 12 ክፍል ተማሪ ነን ውጤት እየጠበቅን ነው መልካም ውጤት እንዲሆንልን እንመኝላለን እንላችሁ ነገ ደግሞ ተስፋ ብራንድ ትምህርት ቤትን መታስጠራ ትልቅ ራይ ያለ ልጅ ነና በትልቅ ደረጃ እንጠብቃለን ሀገርንም መታስጠራ ኢትዮጵያንም መታስጠራ ልጅ ትሆናለህ ብለ ተስፋ እናደርጋለን መልካም ምኞታችንን እንገልጻለን ከዚህ በፊት ከዚህ በኋላ ያለኝ ራዕዮች ያው አርክቴክት ሆኜ ኢትዮጵያ ሀገሪን የተለያዩ ቢልዲንጎችን በመስራት ትልቅ ፕሮጀክቶችን በመስራት አቆራታለሁ ብዬ ተስፋ አደርጋለሁ ተጽኖ ፈጣሪም እንደሞን እርግጠኛ ነኝ እውነት ነው በትክክል እግዚአብሔር ያሰብከው ነው ያሳካልህ እኔም አንተ እንግዲህ ትልቅ ደረጃ ስትደርስ ይሄ ልጅ እኮ 12 ክፍል ተማሪ ሆኖ ኢንተርቪው አድርገው ነበር ላለው ስንትናል ምኞቴ ተሳካ ይሆንልህ እና መሰግናለሁ መሰግናለሁ የተለያዩ ያልተለመዱ የሰውነት ቅርጾችንም ታሳያለ እነሱንም እንያቸው እስቲ ሰርፕራይዝ አለን ላንተ ዓለም ጋለሪ ያንተን ብቃት አይታ ይሄን ታዳጊ ልጅ አግዛለሁ ብላ የሶስት ወር የትምህርት ነጻ አድል ሰጣለች። እኔ በጣም ማመስገነው ያው አርቱ ላይ ካለኝ ፍቅር የተነሳ ይሄን ሀገሪን ቲቪ በተለየ መንገድ ማመስገነው ፈልጋለሁ ይሄን እድል ስላመቻቻችሁልኝ። እንግዲህ በዚህ እድል ላይ የዓለም አርት ስኩል አስተዋጽኦ አለውና እሷንም በጣም ማመስገነው ፈልጋለሁ። በቃ ይሄን እድል ለፈጠራችሁልኝ በሙሉ ማመስገነው ፈልጋለሁ። እኛም በጣም እናመሰግናለን። እንግዲህ ተመልካቾቻችን ዓለም ጋለሪን እጅግ አድርገን እናመሰግናለን። በርካታ በየቤታቸው ያሉ ልዩ ተሰጥኦ ያላቸውን ሰዎች በሙሉ እንግዲህ ወጣቶችን እየሄድና በረታታለን። በተስፋ ብርሃን ትምህርት ቤት የነበረን ቆይታ ይሄን ይመስል ነበር።